ከሸዋን ግዛው ጋር ተጋብተን ስንኖር ሴክስ እንኳን ስናደርግ አይኑ ፍጥጥ ብሎ ኧረ ትንሽ ለስሜት እንኳን አይንህን ጨፈን እናድርገው ስለው ለወንድሜ የላኩት ብር ደረሰ አልደረሰም ኃይለኛ ሴክስ ላይ ለወንድሜ የላኩት ብር ይድረስ አይድረስ በጣም ተጨንቄያለሁ። ጋይስ ስሜቴን ውጪ እኔ ቀላል ህይወት አሳለፍኩ እንዴ? ገና ተሻሽተን ልንሳሳም ሴክስ ልናረግ እቀፍ አድርጎኝ ተሟሙቄ ግዬ ተጋግዬ ብዬ ስብ ምን ቢል ጥሩ ነው? ገልብጦኝ ተነስቶ ኳስ ጀመረ ይለኛል። ኦኬ እንደሻፈድኩኝ አይኔን ጣል አድርጌ እነሳለሁ። አይኔን ጣል አድርጌ ኦኬ ዚስ ኢዝ ሀበሻ ላይፍ። ለዚህ ነው ሀበሻ አታግቡ። ኦኬ ቲላቪዬ እኔ በቃ በእኔ ተማሩ። አሁን ከነጩ ጋር ምንድነው የከበደሽ በሉ። ኦኬ ምንድነው የከበደሽ? ሀብታሙ የልጆችሽ አባት የሸዋን ግዛው ከሸዋን ግዛው ነው የወለድኳቸው እኮ እትብቴ ሲሪቴ እና ሚሪቴ ሶስቱን ከሸዋን ግዛው ነው። ከሮበርት ደግሞ የወለድኳቸው ጃክሰን ኤንድ ዴቪድሶን ገብቷቸው ከፈረንጆ የወለድኳቸው ሁለት ወንዶች ማለት ነው። ገብቷቸዋል። ሀብታም ነኝ። የነጭ ሚስት ነኝ። ከነጩ ጋር የምኖረው ከሀበሻ ጋር ስኖር ብታምኑ ባታምኑ በጠዋት ጋቢ ለብሼ ቁጭ እላለሁ። በርዶኝ ፈሱ ሌሊት እኮ ጠዋት እኮ የምነሳው በፈሱ ነው። ቀስቀስ በዛ ላይ በመድኃኒዓለም ሲያንኮራፋ የጋምቢያ አፍንጫ ነው የሚመስለው። የአፍንጫው ውስጥ ጸጉር ራሱ እንዴት ግግግግግብ እንደሚል ከነጩ ጋር መተኛቱን እንኳን አላውቀው። ጋድ ብለስ ሚ ጋድ ብለስ ዩ ተባብለን ነው የምንተኛው። ሸዋን ግዛው ያታኩላ ግን እመኑኝ ነው የምላቸው። እመኑኝ ጠዋት ተነስቼ የእሱን ምሳ ቋጥሬ